ወልዲያን ከአዲስ አበባ በስተሰሜን 520 ኪሎ ሜትር ተጉዘን እናገኛታለን። ከማሙ ግስ በተላበሱ ተራሮች ግርጌ ከተመች ረጅም ድቤ ካስቆጠሩ ያገራችን ከተሞች አንዷ ናት። ወልዲያ የደን ቦታ ነበረች። አውሬ የሚርመሰመስባት ደን በደን የተሸፈነች እውነተኛ ገነት አገር ነበረች። ከ18ኛው ክፍለ ዘመን መጨረሻ እስከ 19ኛው ክፍለ ዘመን አጋማሽ ድረስ ከጁስ ሮማንግስት እንደራሲዎች መካከል ራሳሊ ትልቁ፣ ራሳሊ ጋዝ፣ ራስ ኩክሳ፣ ራስ ኢማም፣ ራስ ማርይ፣ ራስ ዱሪ፣ ራሳሊ ትንሹ የመሳሰሉት በከፍተኛ የሀገር መሪነት ሲያገለግሉ መኖራቸውን ታሪክ ያስረዳል። ወልዲያ በሰሜን ወሎ የምትገኝ በየጁ አውራጃ ማከለ ላይ የተቀመጠች በተራራ የተከበበች ማከለ ላይ መቻሪ ሜዳ የሚባል ለምለም ቦታ ያላት ጥቁር ውሃና አላውሃ በአካባቢዋ የሚጎርፉባት ውብ የሆነች የደጎች ከተማ ነች። ወልዲያ ይህን ስያሜ ከማግኘቷ በፊት በጥንት ከነበራት ውብና ድንቅ የተፈጥሮ መስህብ ጋር የተያዘ መጠሪያ ነበራት፣ ገነቴ የሚል። በዙሪያዋ ካሉት ተራሮች ፈልቀው ቁልቁል የሚምዘገዘጉ ማራኪ ፏፏቴዎች፣ በተለያዩ ሀገር በቀል ዛፎች የተገነቡ ጥቅጥቅ ደኖች፣ የእነዚህ ጸጋዎች የሆኑ የዱር እንስሳትና የተፈጥሮ መልክዓ ምድራዊ አቀማመጧ በየጊዜው ይህችን ከተማ ገነት አስብሏታል። ወልዲያ የሚለው ስሟ በሂደት የተገኘ ነው። አመጣጡ ላይም ሁለት አፈ ታሪኮች ይነገራሉ። ወልዲያ ማለት በኦሮምኛ መተላለፊያ ኬላ ማለት ነው። በአካባቢው ትርጉም ደግሞ ወልዲያ እንደተባለ ሲባል በክቡር ታላቅ ራሳሊ ጊዜ አንዲት ሴት ልብስ አጥባ አስጥታ እንትን ብላ ነበረ፣ አስጥታ ነበረ። ያ ነጭ ነገር ምንድን ነው በሚባልበት ወቅት ሴቲቱ ወልዳ ልብስ አጥባ ዘርግታ ነው ተባለ። በዚያው ሲያያስ ወልዲያ ተባለ የሚባል አለ። ሁለት ትርጉም ነው አሁን የሰጠው። በተለያዩ አቅጣጫዎች ከከተማዋ ለሚወጡና ለሚገቡ መንገደኞች ቁልፍ መተላለፊያ፣ ለተለያዩ ነጋዴዎች መናኸሪያ፣ የውብ ባህሎች ማዕከል ናት። ከ8000 ሄክታር ካሬ ሜትር በላይ ስፋት ያላት ወልዲያ በፍጥነት እያደጉ ካሉ ከተሞች አንዷ ናት። ለነዋሪዎቿ የማህበራዊ አገልግሎት በማሟላት የመሰረተ ልማት አውታሮችን በመዘርጋት ውበቷን በመጠበቅ የመኖሪያ ቤቶችንና የንግድ ህንፃዎችን የመሳሰሉ ለከተማነት መስፋፋትና ማደግ ወሳኝ የሆኑ ግንባታዎችን በማስፋፋት ላይ ትገኛለች። ህዝቦቿ ተፈቃቅረው ተስማምተው ተጋባብተው የሚኖሩ እንግዳ ተቀባይ ሀገር ናት። ስለዚህ ወልዲያ ከተማ ህዝብ ከማንኛውም ሰው ጋር ከውጭ ከመጣው ጋር ሁሉ ተስማምቶ የሚቀመጥ ህዝብ ነው ያለው። እንግዳ ወደር ነው። ሙስሊሙና ክርስቲያኑ በአንድ ላይ ተባብሮ የሚኖርበት የሚረዳዳበት፣ ሰርቶ ለፍቶ ጥሮ የሚያድር ህዝብ ያለበት ከተማ ነው። ከተማዋ የበርካታ ታላላቅ ሰዎች መገኛም ናት። ጣይቱ ብጡል፣ ራሶሌ ብጡል፣ እነ ደጃዝማች አስፋመዴ፣ ጉኩሳወሌ፣ እነዚህ በኋላም ደግሞ የዘመኑ እንቆች ዶክተር አረጋ ይርዳው ከብዙ ሺህ በላይ የምንመዝነው ደግሞ ሚዛኑ የማይዛባው የዶክተር ሼህ መሐመድ አሊ ሁሴን እነዚህን ያፈራች ያስገኘች በትምህርት ኮትኩታ ያሳደገች በመሆኗ ወልዲያ ትኮራለች። ሼህ መሐመድ ከተዋወቁት የደሴ ሸዋበር መስጊድ ኢማም ሐጂ መሐመድ ያሲን ልጅ ከወይዘሮ ሩቅያና በወልዲያ ከተማ ታዋቂ ነጋዴ ከነበሩት የየመን ተወላጅ ከሼህ ሁሴን አሊ የተወለዱ ናቸው። ሼህ መሐመድ የተወለዱት ደሴ ነው፣ ሸዋበር የሚባለው መስጊዱ ጋር።
እንደ ሳቾ ጋር እንዳገኘት ከአንድ ወር በኋላ በተወለዱ ወይም በ40 ቀናቸው አካባቢ ወደ ወልዲያ መጥተው ወልዲያ ከተማ ነው ያደጉት። ከዚህ በኋላ ነበር የሳቾ ልጅነት ህይወት ከወልዲያ ጋር የተቆራኘው። ወልዲያ በክረምት ጊዜ ድሮ መብራት አልነበረም። መንገዱ በሙሉ ጭቃ ነው። ትንሽ ከተማ መብራት ኖሯት እንድትረዳ ደሴ ነበረች ወይም አዲስ አበባ በክረምት ጊዜ መጣን እንደሆነ። እዛ ሄጄ ከአስር ቀን በኋላ ሰርክቶኝ ወልዲያ ለመመለስ ነው የምፈልገው። ምንም ነገር ያለበት ከሙጋድ ወደ ደብረ ገሊላ የነበረው ወንዝ ተሻግረህ ነው የምትሄደው። አንድ አይደለም ሁለት ወንዝ ተሻግረህ ነው የምትሄደው። ያ ሁሉ ዳገት ወጥተህ ያ ሁሉ ጭቃ ብኩተህ ነው የምትደርሰው። ግን እንደዛም ሆኖ ትዝታ አለው፣ የማይለቅ ትዝታ አለው። የሚናፈቅና ለዘላለም እንትረሳው አይደለም። ወልዲያ የልጅነት ዓላማቸውን፣ የወጣትነት ሕይወታቸውን፣ የተማሪነት ጊዜያቸውን አሳልፈውባታል። ትዝታቸው አሁንም ድረስ ከዚች ምድር ይፈልቃል። ሙጋድ የሚባለው ሰፈር ሁለታችን የሚያደግንበት ቦታ ነው። ከዛ ቤተሰቦቻቸው በንግድ ላይ ተሰማሩ ነበሩ። እሳቸውም እዛ ውስጥ ነበሩ። የጣይቱ ብጡል ትምህርት ቤት ተማሪ ነበሩ። በወልዲያ ከተማ የሚገኘው ጣይቱ ብጡል አንደኛ ደረጃ ትምህርት ቤት የእድሜ ባለጸጋ ነው። በ1941 ዓ.ም ከተከፈተ በኋላ ላለፉት ብዙ ዓመታት በርካታ ተማሪዎችን የጥበብ ባለቤት አድርጓል። ሀገራቸውንና ሕዝባቸውን የሚረዱ ከዛም አልፈው በተለያዩ የዓለም ሀገራት ታዋቂ የሆኑ ምሁራንን፣ ባለሀብቶችንና የሥራ ፈጣሪዎችን አፍርቷል። ከዚህ ታላቅ የእውቀት ማዕድ ፍሬዎች መካከል የሜድሮክ ቴክኖሎጂ ግሩፕ ባለቤትና ሊቀመንበር ሼህ መሐመድ ሁሴን አሊ አላሙዲና ከጎንደር ተወልደው ወልዲያ ያደጉት የሜድሮክ ቴክኖሎጂ ግሩፕ ቺፍ ኤግዚኪዩቲቭ ኦፊሰር ዶክተር አረጋ ይርዳው ይገኙባቸዋል። ሁለቱም የጥበብን ሀሁ የጀመሩት እዚህ ነበር። ሼክ መሐመድ በልጅነቱ እጅግ በጣም ደግ ልጅ፣ ተጫዋች፣ ከሁሉ ጋር የሚግባባ በእውነት ያ ደግነቱ ደግሞ ዘልቆ እስካሁን ድረስ የሚታይ ነው። ሼክ መሐመድ ሲያድጉ እንደ ማንም ወጣት እንደ ማንም በአካባቢው እንዳደጉት ወጣቶች ሆነው ያደጉ ናቸው እና ከወጣቶች ውስጥ ኳስ በጫዋት የሚወዱ በጣም ተጫዋች ነበሩ። ከሼክ መሐመድ እና ከዶክተር አረጋ ጋር ጣይቱ ብጡል ነው ተምረን ያደግ ነው። ዶክተር አረጋ በትምህርታቸው በጣም የላቁ ተማሪው እሳቸውን ለመሆን የሚጓጓላቸው ሰው ናቸው። የተወሰነ ጊዜ ብቻ ነው ቆይተው ከአንድ ክፍል በአመት አምስተኛ እንደሆነ ስድስተኛ ክፍል ሰባተኛ ክፍል ነው የሚያልፈው። ጥሩ የምርምር ጭንቅላት እንትን ያለው ሰው ስለሆነ በትምህርት ቤቱ እንደ አይን ብሌናችን ነው የምናየው የነበረው። በመሆኑም በትምህርት ቤታችን እስካሁን ስማቸው ተተክሏል። ሼክ መሐመድ እሳቸውም እንደዚሁ ግሩም ተማሪ፣ ጎበዝ ተማሪ ነበሩ። የማውቀው ሼክ መሐመድ በዛ ጊዜ ተጫዋች ተማሪ ጋር ተስማምተው የሚኖሩ የሚግባቡ ግሩም ሰው ነበሩ። ሼክ መሐመድ በትምህርቱ ጎበዝ ነበር። ደጋግሜ እንደምናገረው በተለይ በሂሳብ በጣም ጎበዝ ነበር እና እንግዲህ ለዚህ ያበቃውም ሂሳብ በደንብ ማወቁና ቁጥሮቹን በደንብ ማቀላጠፉ ይመስለኛል። ባለችን አቅም የቻይና ኳስ አለች 18 ብር የምትሸጥ በዛን ጊዜ እሷን ገዝተን በየሜዳው በየንትኑ ነበር የምንጫወተው እና ያ የስፖርት ፍላጎታችን ከህፃናታችን ጀምሮ ነው። በተለይ እግር ኳስ የወዱ ነበር አስታውሳለሁ። ትንሽ የጎማ ኳስ ነበረች እና በዛ ከተማሪዎች ጋር መጫወትን ይወዳሉ እና እሳቸውም እንደዚሁ ግሩም ሰው ነበሩ። ከዛ የአንደኛ ደረጃ ትምህርታቸውን ሲጨርሱ ወደ ሁለተኛ ደረጃ ትምህርት መግባት ሲጀምሩ እድል አግኝተው ወደ ሳውዲ አረቢያ ሄዱ። ከዛ ኖሩ። ከዛ በኋላ ሀብታም ሆኑ፣ ባለጸጋ ሆኑ። ተመልሰው ወደ ሀገራቸው ለማገልገል ለመርዳት መጡ።
በተማሪነት ዘመናቸው የተሰናበቷት ሀገራቸው እሳቸውን ከመሳሰሉ ስኬታማ ልጆቿ ብዙ እንደምትጠብቅ የተገነዘቡት ሼህ መሐመድ ሁሴን አሊ አላሙዲ በሀብት ማማ ላይ ተሳፍረው ኢትዮጵያን አለውልሻሏት። በየዘርፉ ከፍተኛ መዋለ ንዋይ በማሰማራትም ሀገራቸውን ማልማትና ህዝባቸውን ማገዝ ጀመሩ። ኢትዮጵያ ውስጥ እጅግ ብዙ የሥራ መስክ ላይ ተሰማርቷል። በግብርናው፣ በኢንዱስትሪው፣ በማዕድን፣ በሆቴልና ቱሪዝም፣ በአገልግሎት ዘርፍ፣ በትራንስፖርት፣ በኮንስትራክሽን፣ በትምህርት፣ በጤና እንዲሁም በሌሎች መስኮች 74 ካምፓኒዎችን በመክፈት ግዙፍ ሀብት ያንቀሳቅሳሉ። ብዙ ሰው ሀገሬን ወዳለው ይላል። ብዙም ዘፈን ሰማለሁ። ሀገራችን የሚወዱ ሰዎች ዘፈን በስራ ላይ የሚያወሉ እና የሚያወሩ አንድ አይደሉም። ሼክ መሐመድ አገር መውደዳቸውን በድርጊታቸው ያስመሰከሩ ትልቅ ሰው ናቸው። ሲጎረብጣቸውም ሳይጎረብጣቸውም ሀገራቸውን ሁልጊዜ የሚወዱ ምንም ጊዜ ቢሆን ፊታቸውን የማያዞሩ ከጠቅላላ የሜድዶክ ኢንቨስትመንት ውስጥ በዶክተር አርጋ ይርዳው በሚመራው በሜድዶክ ቴክኖሎጂ ግሩፕ ስር ያሉት 25 ኩባንያዎቻቸው በአሁኑ ጊዜ ከ8000 በላይ ቋሚ ሰራተኞችና ከፍተኛ ቁጥር ያላቸው ጊዜያዊ ሰራተኞች በእነዚህ ተቋማት ውስጥ እየሰሩ ህይወታቸውን ይመራሉ። ያደኩት ወሎ ነው። ካልቸሬ ወሎ ነው። ግን ዋናው ግን ኢትዮጵያዊ ነኝ። እና በሙሉ ድርጅቶች ተቃላም የኢትዮጵያን ግጽታ ይዘው እንዲሰሩ ነው የምፈልገው። ማንንም ሳይለኝ እና ይህን ነው መልክቴ ለካምፓኒዎች የምሰጠው። አንዳንድ ጊዜ ስናወራ ቸገር ቢላቸውም እንደው ከፋ ቢላቸውም ወይም ከፋ ቢለን ተወለድንባት ሀገር ናት፣ ፊት ማዞር የለም ብለው ወደፊት የሚሄዱ ሰው ናቸው። እስከዛ ድረስ ነው ሼክ መሐመድ ይህችን ሀገር የሚወዱት። ለዚህም ነው አንጡራ ገንዘባቸውን እያመጡ እያፈሰሱ አንድም ዶላር ከዚህ ሀገር ካፈሰሱት ኢንቨስትመንት ውስጥ ወደ ሌላ ቦታ ያልወሰዱ፣ ሁሉም ነገር እዚሁ ሀገር እንዲጠፋ እንዲኖር ያደረጉ ንጹህ የሆኑ ኢትዮጵያዊ ናቸው። ከዚህም ባሻገር ሼህ መሐመድ ሁሴን በማንኛውም ማህበራዊ፣ ኢኮኖሚያዊና ሰብአዊ ጥሪ ፈጥኖ ደራሽ በመሆን ይታወቃሉ። ቢሰጡ ለዚህ ሀገር የፈለጉትን በየትኛው ማቅጣጫ ጥያቄ ቢጠየቁ እርዳ ቢባሉ አንድ ቀን እጃቸውን የማይሰበስቡ ኢትዮጵያ በሚመጡበት ጊዜ ኢትዮጵያ ልዩ ናት ብለው የሚያምኑ ሳሩ ቅጠሉ ተራራው የሚያስደስታቸው ኢትዮጵያውያንን የሚወዱ ሁሉም ኢትዮጵያውያን ጋር በየሌበሉ በየደረጃው መነጋገርና መሳቅ መጫወት የሚችሉ እና ለሀገራቸው ያላቸው ፍቅር በጣም በጣም ከፍ ያለ ነው። ወልዲያ የዳብር የስፖርት ባህል ያላት ከተማ ናት። የበርካታ ስፖርተኞች መፍለቂያ እንደሆነች ይታወቃል። በየቦታው ከፍተኛ የሆነ የስፖርት እንቅስቃሴ ይዘወተርባታል። በትምህርት ቤቶች፣ በቀበሌና በግል ተቋማት በሚደራጁ ቡድኖች መካከል በተለያዩ የስፖርት አይነቶች በየጊዜው ውድድሮች ይካሄዳሉ። አሁንም ከተማ ወልዲያ የእግር ኳስ ቡድንን የመሰለ የጠንካራ ክለብ ባለቤት ነች። በ2006 ዓ.ም ተመረተ የተደራጀው ይህ የእግር ኳስ ቡድን በኢትዮጵያ ፕሪሚየር ሊግ ውስጥ ተሳታፊ እስከመሆን ደርሷል። በ2008 ዓ.ም በአገሪቱ ባለው የእግር ኳስ ውድድር ደረጃ በቀጠና የተካሄዱትን ውድድሮች በብቃት በመወጣት በድጋሚ የ2009 ዓ.ም የኢትዮጵያ ፕሪሚየር ሊግ ተወዳዳሪ ለመሆን ችሏል። ይህም የየአካባቢው የስፖርት ባህል ውጤት መሆኑን ያሳያል። የወልዲያ ህዝብ የስፖርት ባህሩ እንጃ ከምግብ ከውሃ ያልተናነሰ ፍቅር ነው ያለው። ምንም ነገር አንድ መንደር ጨዋታ እንኳ ቢኖር መልካ ቆሌ ከተማ መልካ ቆሌን ሜዳዋን በሙሉ ነው አይበቃውም። ስለዚህ የስፖርት ፍቅሩ በጣም የሰፋ ነው፣ ከአቅሙ በላይ ነው። በዚህ መሀል ነበር ለዚች ጥንታዊት ከተማ ወጣቶች ማዘውትሪያ የሚሆን ሁለገብ የስፖርት ማዘውትሪያ ማዕከል መቻሬ ሜዳ በሚባለው የተንጣለለ መሬት ላይ አንድ ትልቅ ስታዲየም ለመገንባት አቀደ። የአማራ ክልላዊ መንግስት ይህን ጥረት ለማገዝ በ565 ሺህ ብር ወጪ ቅድመ የንድፍ ስራውን አጠናቆ ለመንደርደር ያቀረበ። የግንባታውን እቅድ ወደ ተግባር ለማሸጋገር ሲታሰብ ግን የአቅም ጉዳይ አጠያቂ ሆነ።
በዚህ ጊዜ የዞኑና ለጉዳዩ በተቋቋመው ኮሚቴ በመጠቀም የከተማው አስተዳደር የሀገሪው ተወላጆችና በየአካባቢው የሚገኙ የስፖርት አፍቃሪያን ለግንባታው የቻሉትን እንዲያበረክቱ የገቢ ማሰባሰቢያ ፕሮግራም ማዘጋጀት ጀመረ። በአጭር ጊዜ ውስጥ ከ30 ሚሊዮን ብር በላይ ተሰበሰበ። ከዚያ በኋላ ግን ያው ህዝቡ እኛ እንደ አቅም እንደማይኖረን ሌሎች ተጀምረው እንዳሉት ስቴዲየሞች ይቁጭ እንዳይል ስራው እንዳይዘገይ ስለዚህ ልጆቻችን አሉ ይሰሩልናል ጥያቄውን እናቀርብ ተሰብስበን አዲስ አበባ ሀርን ኮሚቴዎቹ ዶክተር አረጋን ካነጋገርን በኋላ በጣም ደስ ብሎት ነው የተቀበለን። በ2001 አካባቢ ነው ያ ኮሚቴ እንደተዋቀረ የራሱን የስራ ክፍፍል አድርጎ በክቡር ዶክተር አረጋርዳው ሰብሳቢነት ኮሚቴው በሜድሮክ ኢትዮጵያ ቴክኖሎጂ ግሩፕ ኤግዚክቲቭ ኦፊሰር ቢሮ የራሱ ቢሮና የራሱ ባለሙያ ምናምን ተዘጋጅቶለት ኮሚቴው ስራውን እዚያ ጀመረ እና በወቅቱ እንደተመረጠን ምን ሰራ የነበረው መጀመሪያ ያካባቢውን ተወላጆችና ደጋፊዎችን ማሰባሰብና የገቢ አሰባሳቢ ኮሚቴ ማቋቋም ነበር። እኛ ሰባት ነን ስምንት ብቻ ከዚህ አንመልጥም ተበታትነን በዛ ንዑስ ኮሚቴ ፈጥረን ነበር መናንቀሳቀሰው። በሳምንት አንዴ ስብሰባ ነበረን ሲኦ ቢሮ። ያ ኮሚቴ ብዙ ተፍጨረጨረ አዲስ አበባ ያለው መጨረሻ ያደረግነው ሸራተን ላይ ለገንዘብ ማሰባሰብ በዓል አዘጋጀን ሚድሮክ አዘጋጀ። በዛ በዓል ላይ እነ ሸክ መሐመድንም ጋበዝን። ሼህ መሐመድ ሁሴን አሊ አላሙዲ በዚህ ሰዓት የወጣትነት የስፖርት ፍቅራቸውን ያሳውሱ በደማቁ የሸራተን ሆቴል መደቆመው በህዝብ ፊት በርካቶችን ያስደመመ ንግግር አሰሙ። የደጓ የወልዲያ ልጆች ስታዲየሙ እኔ ገነባዋለሁ። እዚህ አላፊነት የሚሰጠው ዶክተር አረጋ ነው። መሐመድ ጠፋ መሐመድ ቃል ገብቶ አላገኘ ነው ብላችሁ እንዳታቡ አላፊነቱን እሱ ሰጥቼዋለሁ። አሁን አቶ አረጋ ሱሪ በጭንቅላት ነው እዳህንቻል። ፕሮግራሙን ሲከታተል የነበረው የወልዲያና አካባቢው ነዋሪ ደስታውን አሰማ። ጭፈራው ቀለጠ። እናመሰግናለን በሚል ድምፁን አሰማ። ላሌ ጉማ ተጨፈረ። ወጣቱ ለሼህ መሐመድ ሁሴን ያለውን ፍቅርና አክብሮት ገለጸ። ወደ 10 ምንሆን ነው ከአካባቢው ይሄር ነውና ሁላችንም አልቅሰናል። ችግር ብቻ አይደለም ያሰለቀሰው የደስታ ስሜትም ሰው ሊያሰለቅስ እንደሚችል የገባይ ቀን ቢኖር የዚያ ቀን ነው። ለኔ ሙሉ በሙሉ ወጪውን እኔ ሸፍናለሁ ሲሉ ያው አላፊነት ስለወረደልን ብቻ ሳይሆን ያሰብነው የጀመርነው ጥንስስ ሐሳብ ግብ በመምጣቱ በጣም ነበር የተደሰትነው። የመሰብሰቡ ጉዳይ ቆመ። የግንባታውም ጉዳይ ከኮሚቴውና ከአሰባሰቢ ወጥቶ ወደ ሚድሮክ መጣ። ከዚህ ታላቅ የምስራች በኋላ ስታዲየሙ በሼህ መሐመድ ሁሴን አሊ አላሙዲ ስም እንዲሰየም በዶክተር አረጋርዳው በተጠየቀው መሰረት የዞኑ መስተዳድር ጥያቄውን በመቀበል የህዝብን አዎንታ ካገኘ በኋላ ስሙን በጽሑፍ አጸደቀ። ታላቁ ባለሀብት ስጦታ በጋድ የሚታይበት ቃላቸውም ወደ ተግባር የሚሸጋገርበት ጊዜ ደረሰ። ህዳር 5 ቀን 2003 ዓ.ም የአማራ ብሔራዊ ክልላዊ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና በሜድሮክ ቴክኖሎጂ ግሩፕ ቺፍ ኤግዚኪዩቲቭ ኦፊሰር በዶክተር አረጋርዳው የመሰረት ድንጋይ ተጣለ። የስታዲየሙን ግንባታ ለማከናወን የሜድሮክ ቴክኖሎጂ ግሩፕ ኩባንያ የሆነው ሁዳ ሪል ስቴት ኃላፊነቱን በዋናነት ተረከበ። ግንባታውን ለመጀመር ሲታሰብ ቀደም ሲል በአማራ ክልላዊ መንግስት ድጋፍ ተዘጋጅቶ የነበረውን የመነሻ ዲዛይን መከለስ አስፈላጊ ሆኖ ተገኘ። አልቲሜት የሚባል ኩባንያ ነው መጀመሪያውኑ እዚህ አስተዳደሩ በከንሰልታንትነት መርጦ የጀመረው። እኛም እነሱን አክብረን ነው የያዝነው።
ግን ከዛ በኋላ እኛ ዲዛይኑን መለወጥ ነው ያዝነው። ዲዛይኑን ለወጥን፣ ዋጋውንም ምናልባትም ከእጥፍ በላይ ደረሰ። እና ልዩ የሚያደርገው ያደረግነውን ነገር ቢኖር መጀመሪያ የፊፋን ሪኳየርመንት ለማንበብ ሞክር፣ ያን ሪኳየርመንት ለማሟላት ሞከርን። የመጀመሪያውን ዲዛይን ወስደን እንደ ዲዛይን ኤ ብለነው፣ ከዛ በኋላ ያደረግነው ነገር ወደሚቀጥለው ነው። ምንድን ነው ያደረግነው? ስቴዲየሙ ቤዚካሊ የሚያስፈልጉትን ነገሮች ወይንም ዲዛይን ውስጥ መካተት ያለባቸው ብለን ኤን ሪቪው አድርገን ወደ ቢ ዲቨሎፕ አደረግነው። ከዚህ በፊት ከተገነቡ ሀገራዊና ዓለም አቀፋዊ የስታዲየሞች ግንባታም ልምድ ቀሰሙ። ከሚመለከታቸው ሀገራዊ ኃላፊዎችና ባለሙያዎች ጋር ተወያዩ። በዚህ ሁሉ ሂደት አርክቴክቶቹ የተሻለ ነገር ለመስራት ብዙ መድከምና ረጅም መጓዝ እንዳለባቸው ገብቷቸዋል። ዶክተር አርገም ወደ ውጭ አገር በመሄድ አንድ የአውሮፓ ስታዲየም ተቋምን በአካል ጉብኝተው ተመለሱ። የዲዛይን ስራው በተሻሻለ ሁኔታ ተቀረጸ። ስታንዳርዶቹን አይተን ኢቭን የኢትዮጵያ ፉትቦል ፌዴሬሽን ድረስ ሄደን እዛ ያሉትን ቴክኒካል ሰዎች አማክረን የእኛንም ጨምረን ዶክተር አረጋም የዲዛይን ኤክስፒሪየንስ ተጨምሮበት ወደ ሲ ዲቨሎፕ አደረግ ነው። ከዛ በኋላ ነው ኮንስትራክሽኑን የጀመረ። በዚህ ዲዛይን መሰረት የስታዲየሙን ግንባታ ለማስጀመር ዶክተር አረጋ ይርዳው በበላይነት የሚቆጣጠሯቸው ቡድኖች ተቋቋሙ። የተለያዩ የሜድሮክ ቴክኖሎጂ ኩባንያዎች በስራው እንዲሳተፉ ያደረገ የፕሮጀክት ቡድን ተቋቋመ። የዝግጅት ምዕራፉ በከፍተኛ ቅንጅት ተጠናቆ የግንባታ ስራው በጥር ወር 2004 ዓ.ም ተጀመረ። ዋናውና ፌዞችን ስንላቸው ያው መጀመሪያ ያለው የአርዞርኩ ስራው ነው። የስቴዲየሙ ከባዱ ስራ የነበረውና ሰፊ ስራ የነበረው የመሬት ቆረጣ ጋር የተገናኘው ስራ ነው። ትልቅ የጥቁር አፈር ክምችት ያለበት ቦታ ነው። ስለዚህ እነዛን ለህንፃውን ስትራክቸር ማረፍ የሚገባውን አይነት የሶይል ታይፕ እስከሚገኝ ድረስ የነዛ የቁፋሮና የአፈር ማስወገዱ ነበር ከባዱ የስራ ክፍል የነበረው። ስለዚህ እነሱን አለፍናቸው። እነሱን ካለፍናቸው በኋላ ደግሞ የመቀመጫ ወንበሮችን በአርማታ የመሙላት ስራዎች ነበሩ። ወደ 9 ወር በፈጀ ጊዜ ውስጥ የተጠናቀቀው ሙሉ እንዳለ ዙሪያው ላይ ያለው የአርማታውን ስራ ነው የጨረስነው። እነሱን ከጨረስን በኋላ የመጣ ነው ወደ የእግር ኳስ ሜዳውና ራኒንግ ትራኮችን የመስራት ስራ ነው። ከዛ ጎን ለጎን ደግሞ የጣሪያው ስራ። እነዚህ ወፍራሞች ናቸው። ስለዚህ የነዚህ ሰዎች ጋር ይሄ መነካካት የለባቸው። ሁሉ ሰው ገርልፍሬንድ ይዞ አይመጣም ኳስ ሜዳ ላይ፣ የሚነካኩበት ምክንያት የለም። ስለዚህ ጋፕ መስፋት አለበት እያልኩ እሷት በቃ መስፋት። ከዛ በመጨረሻ እነዚህ የምናያቸውን የፊኒሽንግ ስራዎች የቀለም ቅብ፣ ወንበር እና የተለያዩ ነገሮችን የመገጣጠም ስራዎች ነው ስንሰራ የቆየንባቸው። ስለዚህ ፌዞቹ እነዚህን ይመስላሉ እዛ ጋ የነበሩት። ከባህር ወለል በላይ የ2000 ሜትር ከፍታ ባለው የመቻሪ ሜዳ ላይ ያረፈው የሼህ መሐመድ ሁሴን አሊ አላሙዲ ስታዲየም ሁለት ጊዜ ዲዛይን ማሻሻያ ተደርጎለት በታላቁ ባለሀብት የገንዘብ ወጪ በዶክተር አረጋ መሪነት በኩባንያዎቻቸው ዘመናዊ የግንባታ ቴክኖሎጂ በወልዲያ ከተማ ሕዝብ ልባዊ ተሳትፎ በአስተዳደሩ ያልተቆጠበ ትብብርና በበርካቶች ድካም ከአራት ዓመት በኋላ እውን ሆኗል። የብዙዎች ምኞትና የስፖርት አፍቃሪዎች ህልም እንዲሁም የወልዲያ ሕዝብ ተስፋ እውን ሆኗል።
ስታዲየሙ ዘመኑ ባፈራው ቴክኖሎጂ የተገነባ ሲሆን በይዘቱና በጥራቱ የፊፋን መስፈርቶች አሟላና ዓለም አቀፍ ደረጃውን የጠበቀ ነው። ቅጥር ግቢው 17 ሄክታር ስፋት ሲኖረው ጠቅላላ የመጫወቻ ሜዳው 3 ሄክታር መሬት ሸፍኗል። ስታዲየሙ ከበጋስ ከክረምት ያለምንም ችግር ሀገራዊና ዓለም አቀፋዊ ጨዋታዎችን እንዲያስተናግድ ተደርጎ ነው የተገነባው። በእግር ኳስ ሜዳው ላይ የተተከለው ሳር በክረምት ወቅት ውሃ እንዲያሰርግ ተደርጎ ተተክሏል። ወደ ውስጥ የሰረገውን ውሃ ወደ ውጭ የሚያስተላልፉ የተፋሰስ ቱቦዎች ቦዮች አሉት። ሳሩ ከውጭ ካለ ሳር ጋር ሚክስ በማድረግ ሚመች ሳር ማድረግ ያ ሜዳ ከሳሩ በታች ያለው አስፈላጊዎቹ ጠጠሮችና የአፈር ልዩነት እንትኖች እንዲሰሩበት ተደረገ ነው። የጎሉ ቋሚ ፖስቶቹም እንደዚሁ ስታንዳርድ መሆን አለባቸው። እነሱም ሱን እንዲያሟላ አድርገናል። ሌላ ፍላጎቹ ጨዋታ በሚኖርበት ጊዜ እንዳይጎዱ ፍላጎቹ ፍሌክሲብል የሆኑ ፍላጎች ኮርና ፍላጎች እንዲሆኑ አድርገናል። ደረጃውን የጠበቀ የመሮጫ ትራክም አለው። በራኒንግ ትራኩ ሂደት መጠበቅ ያለባቸው ምንድነው? እነዚህ 400 ሜትር የሚሮጡትን የዳይመንሽኖች ሳይዛቸው ልክ ነው የሚለውን ነው። ስሎፕ አለ፣ ሪኳየርመንቶች እነሱን ጠብቀናቸዋል። ተመልካቾችን አዝናንቶ የሚያስቀምጡና ጥራታቸውን የጠበቁ 25007 የስፖርት ተመልካቾችን ማስተናገድ የሚችሉ የፕላስቲክ መቀመጫዎች፣ በተጨማሪም ብዛታቸው 100 የሆኑ ደረጃቸውን የጠበቁ ልዩ የክብር እንግዳ ቪአይፒ መቀመጫዎች፣ እንዲሁም ለዳኞችና ለተለዋጭ ተጫዋቾች የሚሆኑ በጠቅላላው 25155 መቀመጫዎች ተገጥመውለታል። ምንድን ያደረግነው የፊፋ ደረጃ 23 23 መቀመጫ እንዲኖረው ይናገራል። ስለዚህ በዛ መሰረት 23 23 ሁለት ቡድኖች መቀመጫ ሰርተናል። ከዛ በተጨማሪ ደግሞ ለዳኞቹም የሚሆን 4 መቀመጫ የሚሆን ሰርተናል። የስታዲየሙ ጣሪያ የተመልካቾችን ምቾት የሚጠብቅ መልኩ በፖሊካርቦኔት ሙሉ በሙሉ ተሸፍኗል። ሩፉ የተሸፈነበት ፓናል አለ፣ ፖሊካርቦኔት ፓናል ይባላል። ይሄም በአገሪቷ ውስጥ ለመጀመሪያ ጊዜ ጥቅም ላይ የዋለ ነው። የሚያስፈልገውን ብርሃን መጠን በተገቢው ሁኔታ ማስተላለፍ ይችላል። የሙቀት መጠኑን ደግሞ በአስፈላጊው ደረጃ መቀነስ የሚችል ነው። ስለዚህ ሙቀት አይሰማህም፣ ውጪ እንዳለ ሆኖ የተሰማ እንድታይ ያደርጋል። ስለዚህ ይሄ ማቴሪያል ዩቪ የሚባል መከላከያ የተቀባበት ነው ከውስጥም ከስርም። ስለዚህ ለረጅም ጊዜ መልኩን ሳይለውጥ መቆየት የሚያስችለው አቅም ያለው ማቴሪያል ነው። በአካባቢው የታወቁ ቦታዎች ስም የሚጠሩ 7 ትልልቅ በሮች፣ የአምቡላንስ መግቢያና መተላለፊያ ቢሮ እንዲሁም የትኬት መቁረጫ ክፍሎች ተገንብተውለታል። በተጨማሪ ያደረግነው ልዩ ያደረግነው ስታዲየማችን የከተማው የአካባቢውን ካልቸርም እንዲይዝልን አድርገናል። ይሄ ማለት ምን ማለት ነው? በሮቹን በአካባቢው እንዳየ አቅጣጫቸው ስማቸውን የአካባቢውን እንዲሆን ዳና በር መዝሊም ያለበት አካባቢ ዳና ይባላል። ላሊበላ በር ክርስቲያኖች ያሉበት በሌላ በኩል እና ሌሎችም ሁለታሉ። ይህን ስናደርግ የባህሉን መጠሪያውንም ከአካባቢው ጋር እንዲያያዝ ማድረግ ነው። ልክ ትኬቱን ቆርጦ እንደገባ ግራና ቀኝ መጸዳጃ ክፍሎች ይኖሩናል። 20 ለወንዶች 16 ደግሞ ለሴቶች መጸዳጃ ክፍሎች አሉ። ከነሱ ውስጥ ከወንዶችም ሁለቱ ከሴቶችም ሁለቱ አካል ጉዳተኛ
ለሆኑት ግልጋሎት እንዲሰጥ ታስቦ የተሰሩ ናቸው። ከ280 በላይ ክፍሎች ለህዝቡ ብቻ ግልጋሎት የሚሰጡ አሉ። በእንቁላል ቅርጽ የተሰራው የሼህ መሐመድ ሁሴን አሊ አላሙዲ ስታዲየም በውጭ በኩል 654 ሜትር ይረዝማል። በሰሜን በመስራቅና በደቡብ አቅጣጫ የሚገኙት ብሎኮች የምድር ቤት ወለል አላቸው። የስታዲየሙ ምራባዊ ክፍል ከምድር ቤት ወለል በተጨማሪ 3 ፎቆች አሉት ሲሆን የስብሰባ አዳራሽ፣ የቃ ግምጃ ቤት፣ የእንግዶች ማረፊያና ማስተናገጃ እንዲሁም ሌሎች አስፈላጊ አገልግሎቶችን ይዟል። ግራውንድ ፍሎሩ ለተጫዋቾችና ለቢሮ ግልጋሎት ያገለግላል። 4 ቡድን የሚያስተናግድ ክፍሎች፣ መልበሻ ክፍሎችና መታጠቢያ ክፍሎች አላቸው። አስር ሰዓት ጨዋታ አልቆ ቀጣይ 10 ከሩብ ሌላ ጨዋታን ማድረግ ቢፈልግ ዳይሬክትሊ የራሳቸው መልበሻ ክፍል ኖራቸው፣ ዳኞችም የራሳቸው ክፍል ኖራቸው ቀጣይ ቲሙ ይገባል ማለት ነው። ወደ 1000 ሊትር ካፓሲቲ ያላቸው የውሃ ማሞቂያዎች አላቸው ክፍሎች። ከረፍት መልስ ሲመለሱ ደግሞ የኦሪንቴሽን ንግግር የሚያደርጉባቸው ክፍሎች አላቸው። በጌሙ ላይ ጉዳቶች ቢደርሱ የዶክተር፣ የነርስ፣ የፊዚዮቴራፒ ክፍሎች አሉ። ስለዚህ እነዚህ ከተጫዋቾች ጋር ለተገናኘ ግልጋሎት እንዲሰጡ ማለት ነው። ልክ ፈርስት ፍሎር ላይ ስንሄድ የኮንፈረንስ ጋዜጣዊ መግለጫ መስጫ ክፍል ነው የሚኖር። ስለዚህ እዛ ላይ ራሱን የቻለ ክፍል አለው። ከዛ ቀጥሎ የምናገኘው የቪአይፒ ፍሎር ነው። ለቪአይፒዎች የራሳቸው ክፍል፣ ላውንች፣ ኪችን፣ ማብሰያ አለው። የስታዲየሙን ጨዋታዎች በሚዲያ ለማስተላለፍ የሚያስችሉ 8 ቻናሎች የተገጠሙለት የጋዜጠኞች ክፍል እንዲሁም ሌሎች አስፈላጊ አገልግሎቶችን ይዟል። የሚዲያ ሰዎች የየራሳቸው ሩም፣ ሳውንድ ፕሩፍ የሆነ ሩም በመስጠት የኢንተርኔት ሩም እንዲኖር በማድረግ ጨዋታውን ግልጽ በሆነ መስታወት እያዩ ለሌላው ማሰራጨት እንዲችሉ የሚያስችል ነገር አለው። ስታዲየሙ በስተምዕራብ በኩልም ሐውልት እንዲቆም ተደርጓል። ከዚህም በተጨማሪ በሀገራዊ መሆን በዓለም አቀፋዊ ውድድሮች ጊዜ የተለያዩ ባንዲራዎች የሚሰቀሉባቸው 32 ምሰሶዎች አሉት። የበርካታ መኪኖች ማቆሚያ ስፍራዎችም ተዘጋጅተውለታል። ለእጅ ኳስ፣ ለመረብ ኳስና ለቅርጫት ኳስ መጫወቻ የሚሆን ሁለገብ ሜዳ እንዲሁም 2 ግራውንድ ቴኒስ ሜዳዎች አሉት። ስፋቱ 25 በ50 ሜትር የሆነ ጥልቀቱ ከ2 እስከ 5 ሜትር የሚደርስ የኦሎምፒክ ደረጃን የጠበቀ የመዋኛ ገንዳም አካቷል። በዚህ የስፖርት ዘርፍ ተስፋ የሚጣልባቸው ወጣቶችን ለማፍራት ትልቅ አስተዋጽኦ ይኖረዋል። ስለዚህ እንዳጠቃላይ እዚህ ፕሮጀክት ላይ የኦሎምፒክ ዲሲፕሊን የሆኑትን ብዙዎቹን ማካሄድ የሚቻልበት እድል ይፈጥራል ማለት ነው። በምሽት ለሚደረጉ ጨዋታዎች ከፍተኛ የብርሃን መጠን የሚሰጡ 156 ባውዛዎች በዙሪያው ተገጥመዋል። በተለያዩ አቅጣጫዎች የተገጠሙ የድምፅ ማጉያዎች፣ የውጤት መጻፊያ ኤሌክትሮኒክስ ሰሌዳ፣ የስልክ የቴሌቪዥንና የኢንተርኔት አገልግሎት መስጫ ክፍሎች ተገጥመዋል። በሀገራችን ለመጀመሪያ ጊዜ የፊፋ ሪኳይርመንትን ባሟላ መልኩ የተሰራ ሲሆን 26 ፖሎች አሉ። እያንዳንዱ 1500 ዋት የሆነ ላምፖች ኢንስቶል እዛ ላይ ተደረጉ ሲሆን አጠቃላይ 26ቱን በ6 ብናበዛ ወደ 156 ሜታል ሃላይድ ዜድ ላምፕ የሆኑ ኢንስቶል ተደርገዋል።
የውጤት መግረጫው ላይ ምንድነው የሚኖረው ደቂቃዎች አሉ። ከዛ በተረፈ መጀመሪያ የፈርስት ሃፍ ነው ሰከንድ ሃፍ ነው የሚል አለው። ከዛ በኋላ የእግር ኳስ ተጫዋቾቹን ቡድን ስም መጻፍ ይችላል። ያገቡትንም ጎል ለመጻፍ የሚያስችል አለው። ይሄ ሁለት ቦታ ነው ግራና ቀኝ እንዲሆን። የማከሉ የመብራት ሲስተም በሁለት አገልግሎቶች የተከፈለ ነው። እነሱም የስታዲየምና ከስታዲየሙ ሌላ ላሉ የማከሉ ክፍሎች የተዘረጉ ናቸው። የስታዲየሙ መብራት ሲስተም ባለ 800 ኬቪኤ ትራንስፎርመር የተገጠመለት ሲሆን አገልግሎቱም ለስታዲየሙ የተለያዩ ክፍሎች የመብራትና ኃይል አቅርቦት፣ ለመጫወቻው ሜዳ መብራት ወይም ፍለድ ላይት ኃይል አቅርቦት፣ ለውጤት መግለጫ ሰሌዳ፣ የድምፅ ማጉያና ለመሳሰሉት አገልግሎቶች ነው። ሁለተኛው የመብራት ሲስተም ደግሞ ባለ 630 ኬቪኤ ትራንስፎርመር የተገጠመለት ሲሆን አገልግሎቱም ለግቢው መብራቶች፣ ለሁለገብ ስፖርት ሜዳ መብራት፣ በሜዳ ቴኒስ መብራት፣ ለመዋኛ ገንዳ መብራት፣ ለመቆጣጠሪያ ክፍል መብራትና ኃይል አቅርቦት፣ ለስፖርተኞች መልበሻ ክፍል መብራትና ለእንግዳ ማረፊያ ህንፃ መብራትና ኃይል አቅርቦት ናቸው። ሌላው ዘመናዊ የሚያደርገው ለሁል ጊዜም እንዲኖርልን ለማድረግ እንድንችል የመብረቅ መከላከያ አለው። ኦራይት አየር ላይ የመጡ ነገሮች እንዳይገጩት መከላከያ አለው። እንደዚህ አይነቶቹ ዘመናዊ የሆኑ ነገሮች በሙሉ ያሉበት ነው። የስታዲየሙ የአገልግሎት ክፍሎች በዙሪያውም ተስፋፍቷል። በደቡብ ምስራቅ አቅጣጫ በኩል ለእንግዶች፣ ለተጫዋቾችና በአጠቃላይ ለስፖርት አፍቃሪያን የሚያገለግል የሄሊኮፕተር ማረፊያ ተዘጋጅቶለታል። ተጨማሪም ደግሞ ምናለን የእንግዶቹን ማረፊያ ክፍሎችም ያልናቸው እዚሁ ለሚያርፉና ልምምድ አድርገውም ለመጠቀም ለሚፈልጉም እሱም አንድ ትልቅ እገዛ የሚያደርግ ነው። ስለዚህ እነዛም ክፍሎች ሙሉ በሙሉ ተገንብተው ፈርኒሽ ተደርገው አሁን ለግልጋሎት ዝግጁ ሆነው ይገኛሉ ማለት ነው። ስለዚህ ጎን ለጎን በዚህ 4 ዓመት ከ9 ወር ጊዜ ውስጥ የስቴዲየሙን ፕሮጀክትን ብቻ ሳይሆን እነዚህንም ትላልቅ ፕሮጀክቶችም ጎን ለጎን ሲካሄዱበት የቆዩበት ጊዜ ነው እና ኦልሞስት ሁሉም ፋይናላይዝድ ተደርገው ዝግጁ የሆኑበት ጊዜ ላይ ነው ያለ ነው ማለት ነው። በግንባታው ሂደት በርካታ አካላት አስተዋጽኦ አድርገዋል። ዋናዎቹ ተዋናዮች ግን በዲዛይን በሱፐርቪዥን እና በኮንስትራክሽን ስራው የተሳተፉት ናቸው። የሜድዶክ ቴክኖሎጂ ግሩፕ ኩባንያ የሆነው ሁዳ ሪል ስቴት አጠቃላይ የግንባታ ስራውን በዋና ኮንትራክተርነት ሲያከናውን፣ የኮምቦልቻ ብረታ ብረት ምርቶች ኢንዱስትሪ የስታዲየሙን ጥላ ወይም ካኖፒ ማምረትና መግጠም እንዲሁም በስራው ሂደት አስፈላጊ ግብዓቶችን እያመረተ በማቅረብና በመግጠም ረገድ ተሳትፏል። ዘመናዊ የህንፃ ኢንዱስትሪ በስታዲየም ውስጥና ከስታዲየም ውጪ በሲሚንቶና በተለያዩ ንጣፎች የሚከናወኑ የማሳመርና የማጠናቀቂያ የውሃ መውረጃ ቦዮችን እንዲሁም የቀለም ቅብና የማስዋብ ስራዎችን አካሂዷል። ከዚህም ሌላ ዋንዛ ፈርኒሽንግስ ኢንዱስትሪ በስታዲየሙ ልዩ ልዩ ክፍሎች ደረጃቸውን የጠበቁ የእንጨትና የብረት ወንበሮች ሰርቶ በመግጠም የተጫዋቾቹን የመልበሻ ክፍሎች በመስራት እንዲሁም በሌሎች መሰል ተግባራት ተሳትፏል። በተለያዩ ክፍሎች የሚገኙት የአልሙኒየም የመስታወት ስራዎች የተከናወኑት ደግሞ በቪዥን አልሙኒየም ነው። ይህ ድርጅት በአልሙኒየም የተሰሩትን በሮችና መስኮቶች፣ የደረጃ መወጣጫዎች እንዲሁም የእጅ መደገፊያዎችን በማዘጋጀትና በየክፍሎቹ የሚገኙትን መስታወቶች በመግጠም ለስታዲየሙ ግንባታ የበኩሉን አስተዋጽኦ አበርክቷል። የኮንስትራክሽን ዲዛይን አክሲዮን ማህበርም ስታዲየሙ በጽኑ መሰረት ላይ እንዲገነባ የአፈር ምርመራ በማከናወን እንዲሁም ለግንባታው አስፈላጊ የሆኑ እንደ አሸዋ፣ ጠጠርና ብረት በማቅረብ ክትትልና ድጋፍ በማድረግ ትልቅ ሚና ተጫውቷል። እነዚህና ሌሎችም የግልና የመንግሥት ድርጅቶች በተዘዋዋሪ በተለያየ መንገድ ተሳትፈዋል። ሁሉም አካላትና ድርጅቶች የተቀናጀ ጥረት በማድረጋቸውም ይህ ስታዲየም ለዚህ ደረጃ በቅቷል። ለእኔ ልዩ የሚያደርገው ስታዲየሙን ለመስራት የተጠቀምንበት ሜተር ነው። አንደኛ ዲዛይኑና ስራውን የምንሰራው እኛው ነን። ሁለተኛ ያሉትን ነገሮች በሙሉ
ያለቀለት እቃ ከውጭ ሀገር በማስገባት አይደለም የሰራነው። ስለዚህ ስታዲየሙን በኢትዮጵያውያን ወጣት መሐንዲሶች ሮ ማቴሪያል በማምጣት የኛን ሌበር ሞር በማስገባት የኛን እውቀት ሞር በማስገባት የኛው አድርገን መስራታችን ስንማርበት ደግሞ ዝም ብለን እየሰራን ሳይሆን እሳቸው ከኛ ስርስር የሆኑ ከዲዛይን ጀምሮ ዲዛይን ሪቪው ከመጀመሪያ ዲዛይን ሪቪው ጀምሮ እያንዳንዷን ነገር ኢንቮልቭድ ሆነው ሁልጊዜ ሰኞ ጧት የመሐመድ ሁሴን አላሙዲ ስቴዲዮም ዲስከሽን ነበር። የሚያስፈልግን ነገር ሰፖርት በማድረግ ውሳኔ የሚያስፈልጋቸው ነገርም ካለ እየወሰኑልን እንድንሄድና ድፍረቱ ኖሮን ተደፋፍረን እንድንሰራም ስላደረጉን ዶክተርን በደንብ በጣም አመስገን እፈልጋለሁ። ከዩኒቨርሲቲ የመጡ ልጆች ጥሩ መሐንዲሶች አሉ፣ ጥሩ እውቀት አላቸው። ፕራክቲስ ለማድረግ የተማርከውን ነገር እድል ያስፈልጋል። እኔ ያንን እድል አየር መንገድ ሰጥቶኝ ፕራክቲስ አድርጌዋለሁ። ከዛ ውጭ ሀገር ሄጄ በዲዛይነርነት ለ20 ዓመት ሰርቻለሁ። እድሉ ሲሰጥህ ከሀገሬ የተማርኩት ትምህርት አላነሰብኝም ፕራክቲስ ለማድረግ። ያ ድፍረት አለ። እኔ አሜሪካ ሀገር ሄጄ ስኖር እውቀትን እየሸጥኩ ኖርኩ እንጂ አሜሪካ አላስተማረኝ። ያስተማረችኝ ሀገሬ ነች። ያን እውቀት ይዤ ነው የሄድኩት። ግን እድል ሰጡኝ ፕራክቲስ እንዳደረገው እውቀቴን። እዚህም ያሉት ወጣቶች የተወሰነ ድፍረት እንዲያገኙ ፕራክቲስ ሊያደርጉበት የሚችሉት ኤሪያ ቢፈጠርላቸው ሊሰሩ ይችላሉ የሚል እምነት አለ። አሁንም ጽኑ እምነት ነው ያለ። ወጣትም ሆነን መስራት ይችላሉ የሚለውን እምነትና ሲሰጡና ወደ ስራው ስገባ ያ ሞራል በደንብ ይሰጣል። ኢንቮልቭመንት ለሁላችንም መስራት ይችላሉ። ስራውንም ደግሞ እንድንለምደውና እውቀቱን እንድናዳብር ያላቸው ነገር አንዱ ኪ ፖይንት የምንወስደው መሰራት አለ። አሁን ብዙዎቹን ስትወስዳቸው ወንበሩም ጣሪያ ገጠማውም ሌሎችም የመብራት ገጠማዎችም ስትወስደው እነሱ ይስሩት ነው። ልክ የተለመደው ብዙዎቹ ስትወስዳቸው ሰብኮንትራክት ለውጭ ይሰጣሉ፣ የውጮቹ መጥተው ይገጣጥሟቸዋል። እዚህ የነበረው ግን ምንድን ነው ትልቅ ሁሌም እንደ ትምህርት የምትወስደው አይደለም። ቢበላሽም ይማሩበታል። ስለዚህ እነሱ ናቸው መስራት ያለባቸው የሚል እያበረታቱ ማጥፋት ይኖራል። መሳሳት አለ፣ ግን ተምራችሁ ታልፋላችሁ። እኔን ድርጅት ላጠቅሙ ትችላላችሁ። አሁን ዛሬ ትልቅ እውቀትን አስገብተውናል። ነገ ጥለን ደግሞ ብንወጣ አገርን ትጠቅማላችሁ ነው እና ያሉን። ልክ ይህንን ንግግር በሚናገሩበት ጊዜ በጣም ትልቅ ደስታ ነበር የተሰማኝ። ማንም ብዙ ሚሊዮን ብሮች የወጣበትን እቃ ሰጥቶ ስራ አይልህም እንድታቅም የማይፈልግ አለና ሙሉ በነፃነት ተሰጥቶ እንድንሰራ ይህ ስለሆነ እነዚህ ወጣቶች አብረን በመጡበት ጊዜ በየቀኑ እንደ ትምህርት ቤት ነው። አንድ ነገር እንትን እናደርጋለን፣ ካልኩሌት ያደርጋሉ፣ ማንፋክቸር እናደርጋለን፣ ኢንስቶል ስናደርገው እንጨነቃለን። እንሰው ግን ሁሉን ኢንጂነሪንግ መደረግ የሚገባውን ነገር አድርገናል። ያን ኤክስፒሪየንስ ኖሬበታለሁ። ሌላው ሀገር ማድረግ ያለብን እነዚህ ልጆች እንዲደፍሩ ማድረግ ነው። ስለዚህ እነዚህ ወጣቶች እየደፈሩ እየገባቸው ኮምፎርታብል እየሆኑ መጡ። ስለዚህ አይ ይሄኛ ልንሰራ እንችልም እኮ ሌላ ውጭ ሀገር እናምጣው፣ አይ ይሄን እኮ እኛ ልንበይዳለም የሚለውን ነገር አስቀራል። ዶክተር አረጋን ስትወስዳቸው ሩቅ ሆኖ ያለ አለቃ ሳይሆን አክቹዋሊ ቦስ ሳይሆን ሊደር የምትላቸው ናቸው። ሊድም ሲያደርጉ ደግሞ የሚያስፈልገውን ነገር ቅድሚያ ሪአሬንጅ እያደረጉልን ያንን ነገር ይሄ የሚያስፈልገውን ካቀረቡን በዛ ኤክስፒሪየንሱንም እያዳበርን እንድንሄድ ነው ሲያደርጉ የነበረው። ስለዚህ ያ ነገራቸው ኢቭን ማናጀር ስትሆንም ሰውን እንዴት ማናጅ ታደርጓለ የሚለው ጀስት እዛ ቆሞ ነው እንዲህ ማድረግ አለብህ ብሎ ኤክስፒሪየንሳቸውን እዛው የሚሰጡን ማለት ነው። አሁኑኑ እኛ እንደዛ ማድረግ ካልጀመርን ዝም ብለን የሌላውን እያመጣን የምንገጣጥም ከሆነ ኢንጂነሮች ልንባል አንችልም። ኢንጂነር ማለት የሚፈጥር የሚደፍር፣ ካልኩሌት የሚያደርግ፣ ኢንስቶል የሚያደርግ፣ የሚሞክር፣ የሚሳሳት፣ ከስህተት የሚማር እየሆነ ነው መሄድ ያለበት። ይሄ ስለሆነ ደስ ብሏቸው መጨረሻም ላይ ከኔ ይልቅ እነሱ በጣም ደስ ይላቸዋል እያምናለሁ። ምክንያቱም ለፍተው የሰሩት እነሱ ናቸው፣ የሚደክሙት ሌት ተቀን እነሱ ናቸው። እኛ ምክንያት መሆን ነው። አንዳንድ ጊዜ እንደ አባትነት መቆጣት ነው፣ መገሰጽ ነው፣ ማስተካከል ነው፣ ጋይድ ማድረግ ነው፣ እጃቸውን ይዘው ፑል ማድረግ ነው እና ለእኔ ከመጠን በላይ ትልቅ እርካታ ሰጥቶኛል። ከዛም ደግሞ በአስቀመጡት የጊዜ ገደብና በሚፈልጉት ስራዎች መሄድ አለባቸው። እነዛም ሳይሄዱ ሳይሳኩ ወይ ደግሞ ወደኋላ የምንልባቸው ነገሮችም ካሉ ደግሞ በጣም ቁጡ አለቃነታቸውን ደግሞ እዛ ጋር ታገኛቸዋለ። ይሄኛውን ስቴዲየም ውስጥ ምናልባት አንድ 10 ነገሮች
የምትወዳቸው ነገሮች ምረጥ ተብለ ብትመርጥ በትንሹ ስምንቱ የዶክተር አረጋ አይዲያ ወይ የዶክተር አረጋ ማሻሻ ያለባቸው ነው ብዬ መናገር ፈልጋለሁ። ከቪአይፒ አካባቢ የተወሰደው መቀመጫዎች የምታያቸው የእሳቸው ኮንሴፕት ነው። ስቴዲየሙ ዙሪያ ላይ እነዚህ የመስኮት ምናም የሰራናቸው እንትኖች የጨመርናቸው ኮንሴፕታቸው የአይዲያው ራሱ ያመጣቸው የእሳቸው ናቸው። ብዙዎች ጣራው ላይ በለው ወንበሮቹ ላይ በለው እነዛ ላይ ያመጣቸው ነገሮች ከማናጅ ማድረጉ አለ እንደ ሙያተኛ እንደ መሐንዲስም ኢንቮልቭ ያደርጉበታል። ስለዚህ ስትወስደው ከላይ ሆኖ ብቻ አይደለም የሚያዩት ማለት ነው፣ ሙያቸውንም ተጠቅመውበታል። ስለዚህ እንደ መሪም ደግሞ ሰዎችንና ሰራተኞችን መምራት ላይም ያንን ተጠቅመውበታል። ስለዚህ አንዳንዴ ያላቸው ኤክስፒሪየንስ እና ፖቴንሻል ስትወስደው ይሁን የሚገርም ፓርት አላቸው የራሳቸው እንደ ኳሊቲ። ስለዚህ ያ ነገር ደግሞ ከእሳቸው ጋር አብረ ቀርበ መስራት መቻሉ ለኛም ትልቅ እድል ነው፣ ትልቅ ኤክስፒሪየንስ ነው ይፈጠራል። ካኖፒ ላይ ከማኒፋክቸሪንጉ ጀምሮ እስከ ኢንስቶሌሽኑ ባለው ሂደት ውስጥ ብዙ ነገሮችን ተምረናል እና ብዙ እውቀት ወደ ኩባንያው ጨምረናል። ስለዚህ መሐንዲሶቻችን በዲዛይን ችሎታቸው ለዚህ የሚያስፈልጉ ድሮይንጎችን ከማዘጋጀት አንጻር ያላቸውን ችሎታ በሙሉ ከፍ እንዲል አድርጎታል። ቴክኒሽያኖቻችን ከማኒፋክቸሪንግም ከኢንስቶሌሽንም አንጻር ያላቸውን ልምድ በከፍተኛ ሁኔታ እንዲያዳብሩ አድርጓል። ይሄ ለእኔ ትልቅ ነገር ነው ብዬ አምናለሁ። ምክንያቱም በአንድ በኩል የሼክ መሐመድ ገንዘብ ነው የወጣበት፣ በሌላ በኩል የሼክ መሐመድ ድርጅቶች በነገሩ ተምረው እውቀት ኖሯቸው ኦኬ ለሚቀጥለው ኩባንያዎች እንዲያድጉ ያደርጋል። ኢትዮጵያ ውስጥ በኢትዮጵያኖች መሰራቱ ራሱ ትልቅ ኩራት ነው። ይሄ ለካምፓኒው ለማኔጅመንቱ አረጋን ትልቅ አስተዋጽኦ የሰራበት ነው። አሰልጥነህ ለአገሪቱ ማበርከት ትልቅ ኩራት ነው እና እነዚህ ወጣት ኢትዮጵያኖች መስራት እንደሚችሉ ያረጋግጡበት እንትን ነው እና በጣም ደስ ይላል። በጣም ወደፊት ኢትዮጵያ ውስጥ የሚሰሩት ስታዲየሞች ከሚቀጥለው አንድ ዓመት ሁለት ዓመት ጀምሮ በውበታቸውም በእይታቸውም በትልቅነታቸውም ከፍ ያሉ ስታዲየሞች ይኖሩናል፣ ምንም ጥያቄ የለም። በምንም አይነት ተአምር ግን እኛ ያደረግነውን ይሄ ሌት ሚ ኮል ኢት ኦርጋኒክ ልበለው አይነት ነገር ግን አይኖራቸው። የተወሰኑ ነገሮች ከውጭ አምጥቶ ግጥምጥም አድርጎ ብልጭልጭ ማድረግ ይቻላል። ስለዚህ ይህን ስታዲየም ስመለከተው ልዩ የሚያደርገው ሀገር በቀል በሆነ ነገር በብዛት የሀገር በቀል እውቀት ላዩ ላይ መስፈሩ ነው። በመጀመሪያ አረጋ የጠራ ስራ እንደሚሰራ እኔ ተማምን ነበር። የጠራ ስራ ሀገር የሚያኮራ ክልሉንም እንትን የሚል ስራ ነው የተሰራ እና አንዳንድ የክልል አባላት በቀደም ሳናገራቸው እንዴ በእግራችን ነው የምንሄደው እሱን እንትን ለማለት በጣም በጣም እንትን የተለየ የተደነቀ ስታዲየም ነው። አሁን የባሰውን አጓጉ መቼ ነው ይሄ ነገር? ኧረ ቶሎ ብለህ እባክህ አፋጥንና እንሂድና እንመርቅ። በዚህ ታሪካዊ ሜዳ ያረፈው የሼህ መሐመድ ሁሴን አሊ አላሙዲ ስታዲየም የአካባቢውን ማህበረሰብ መጥቀም የጀመረው ከግንባታው ጀምሮ ነው። በስራው ሂደት ከጅምሩ እስከ ፍጻሜው ድረስ ለበርካቶች የስራ ዕድል በመፍጠር የገቢ ምንጭ ሆኗል። በግንባታው ወቅት በጠቅላላው ለ814 ያህል ሰዎች የስራ ዕድል ፈጥሯል። በስታዲየሙ ግንባታ በዛ አካባቢ ላሉ የቀን ሙያተኞች ከፍተኛ የሆነ የስራ ዕድል ፈጥሯል። ብዙ ሰዎች በዚያ እየታገዙ ራሳቸውን እስከ መቻል ደርሰዋል። በተለያዩ ባለሙያ የሆኑ ሰዎችም እዛ የስራ እድል እያገኙ ራሳቸውን የሚያሻሽሉበትና የተሻለ ሁኔታ ላይ የሚደርስበት ሁኔታ ተፈጥሯል። አሁን ማለቂ ላይ ደርሰናል። ቢያልቅም እያመሰገን ነው። 5 ዓመት መስራት ቀላል አይደለም። 2 ዓመት ያሁን ከአርማታ ከወጣሁ በጽዳትና በቁልፍ ያዥነት ሲሆን አሁን እግዚአብሔር የተመሰገነ ይሁን ያው እየሰራ ይገኛል። በተለይ ሴቶች እናቶች ልጆቻቸውን ማስተማር ያቃታቸው እዚህ ስቴዲየም ውስጥ ገብተው እያስተማሩ ልጆቻቸውን ዩኒቨርሲቲ ያስመረቋሉ፣ ጥሩ ኑሮ የሚኖሩ አሉ። በዚህ ስቴዲየም የተጠቀመውም ህዝብ ከቀን ሰራተኛው ጀምሮ ባለመኪናው አሸዋ የሚያግዘው ድንጋይ የሚያግዘው ሌሎችም እንደዚሁ የተጓዳኝ እቃዎች የሚገዙት ከባድ ነገር እዚህ አካባቢ የማይገኝ ሲሚንቶውን ብረቱን ብቻ ነው የሚመጣው። ከዛ
ሌላውን በሙሉ ከዚህ አካባቢ የሚገኘው ከዚህ ነው እየተገዛ ያለው። ሰራተኛው ብቻ አሁን እንኳን በፊኒሺንግ ላይ ከ500 ሰራተኛ ያላነሳል ከዛ ፊት የነበረውን ተበልከ። ለዚህ የሥራ ዕድል ብቻ ሳይሆን ሥራም አስተምሯል። ይህ የተዋጣለት ዘመናዊ የስፖርት መሰረት ልማት የሚፈጥረው ማህበራዊ፣ ባህላዊና ኢኮኖሚያዊ ተጽዕኖ ሰፊ ነው። በስታዲየሙ የሚካሄዱትን ጨዋታዎች ለመመልከት ወደ ከተማው የሚገቡ እንግዶች ደረጃቸውን የጠበቁ አገልግሎቶች ይፈልጋሉ። ይህ ደግሞ ለአገልግሎት ዘርፉ መስፋፋት ትልቅ ዕድል ይፈጥራል። የንግድና ኢንቨስትመንት እንዲሁም የመሰረት ልማት አውታሮች ግንባታ እያደገ ይመጣል። ባለሀብቶች እነዚህን አዳዲስ ዕድሎች በማጥናት ኢንቨስትመንት ያስፋፋሉ። የነዋሪዎችን ህይወት የሚቀይሩ የሥራ ዕድሎችንም ይፈጥራሉ። የሼህ መሐመድ ሁሴን አሊ አለሙዲ ስታዲየም የአካባቢውን እንዲሁም የሀገሪቱን ገጽታ በመገንባት በኩል የሚጫወተው ሚና ትልቅ ነው። ወደ ወልዲያ የሚገቡ የሀገር ውስጥና የውጭ ስፖርት አዳሚዎች በአካባቢው የሚገኙትን ታሪካዊ፣ ባህላዊና ተፈጥሯዊ መስህቦችን ይጎበኛሉ። ባጭሩ የቱሪስት መስህብነት ይኖረዋል። ስፖርት ቱሪዝምን ይፈጥራል። የተወሰነ ቡድን ወደ አንድ ቦታ ሄዶ ሲጫወት ቱሪስት ማለት ከአንድ ቦታ ሄዶ ወደ ሌላ ቦታ ሄዶ ገንዘብ አውጥቶ ምናምን ብሎ የሚመጣ እስከሆነ ድረስ ይህን ጨዋታ ለመጫወት የሚመጣው ህዝቡ ተከትሎ የሚመጣው ራሱ እዚህ አካባቢ የሚከፍለውም ቢሆን የስፖርቱን እንትን ቱሪዝሙን ያስፋፋዋል ብዬ አምናለሁ። በዚህ መልክ ከተማዋ እየታወቀች ትሄዳለች ብዬ አስባለሁ። የሼህ መሐመድ ሁሴን አለሙዲ ስታዲየም አካባቢውና ሀገራዊ ጠቀሜታው በርከት ይላል። ስታዲየሙ ለወልዲያና አካባቢው የስፖርት እድገት ትልቅ ሚና ይጫወታል። የከተማ ወጣቶች በዚህ ሁለገብ ስታዲየም በሚያደርጉት የስፖርት ውድድር ሀገርን የሚያስጠሩ ተጫዋቾች ለማፍራት ያስችላል። በዓለም አቀፍ መድረክም ህዝብን የሚያኮሩ ስፖርተኞችን ይፈጥራል። በእኛ በህፃናታችን ኳስ ብቻ ነበር የምናውቀው። እርግጥ ነው ቫሊቦል ነበር፣ የመረብ ኳስም የሚባል ነበር፣ ሩጫ ነበር፣ ዚሊያ ነበር። ግን እነዛ ጠፍተው ነበር። እንደገና ይሄ አዲሱን ትውልድ በዚህ አይነት እንትን ስፖርት ውስጥ እንዲገቡ ለማድረግ መሳተፍ እንዳለባቸው ለማሳየት ነው። ሚንሶ አለ፣ እናንተ በርቱ። ቴኒስ የሚጫወት ቴኒስ ይጫወታል፣ ቫሊቦል የሚጫወት ቫሊቦል ይጫወታል፣ ኳስ የሚጫወት ኳስ ይጫወታል። የኢትዮጵያ ወጣት አእምሮ ክፍት ነው፣ የሚመራው ነው የሚፈልገው። ሚንሱ ፍጠርለት፣ ካገኘ በደንብ አድርጎ ነው እንትን የሚለው የሚወጣው። እኔ አሁን አርሰናል የሚጫወት ኢትዮጵያዊ አለ፣ ዘራን የሚሉት ልጅ። እኔ ገርሞ ይሁን እንግዲህ አንድ ኢትዮጵያዊ እንግሊዝ ሀገር ተገኘ። አሜሪካ የሚጫወቷል፣ ኢሮፕ የሚጫወቷል፣ ሱዳን ሀገር የሚጫወታል፣ ግብፅ የሚጫወታል። ይሄ ራሱ ትልቅ አስተዋጽኦ ነው ያለው። ወጣቱ ራሱን አፕግሬድ አድርጎ እንዲህ ያለ ቦታ ለመድረስ እንደሚችል የሚገልጽ ነው። ልዩ የሆነ ነገር ደስ የሚል ነገር፣ በአይን የሚታይ ነገር፣ ቁጭ ብሎ በአይን የምታየው ነገር፣ ታሪክ የሆነ ነገር ተቀመጠ እና በጣም ደስ ይላል። ለሀገራችን ምርጥ ጥሩ ስራ ተሰርቷል። ድሮ እኛ በነበርንበት ሰዓት የነበሩት ተጫዋቾች እና አሁን ያሉት ተጫዋቾች እኩል የሆነ ፋሲሊቲ የተሟላበት ነገር አላገኙም። የአሁኖቹ የታደሉ ናቸው። ስለዚህ ደህና ደረጃ ይደርሳሉ ብዬ አስባለሁ። በእውነቱ ካለኝ ኤክስፒሪያንስ ትላላቅ ክለቦች ሳሰለጥን ብዙ ውጭ ኢንተርናሽናል ውድድሮች አይቻለሁ። በኢትዮጵያ ደረጃ በምስራቅ አፍሪካም ደረጃ በአፍሪካም ደረጃም በጣም ስታንዳርዱ የጠበቀ በጣም ልዩና ልዩ ነገር ሊፈጥርልህ የሚችል ስቴዲየም በመገንባቱ ለእኛ ማረም ለሀገሪቷ ስፖርት እድገት በጣም ከፍተኛ የሆነ አስተዋጽኦ እንዳለው ነው መናገር የምፈልገው። ክቡር ዶክተር ሼህ መሐመድ ሁሴን አለሙዲንና በዶክተር አረጋ ይርዳው ያለሰለሰ የሙያዊ ድጋፍ ጥረት ለወልዲያ ሕዝብ ከንጹህ ፍቅር ተነስተው ያደረጉት አስተዋጽኦ ነው። ስለዚህ ይህንን ተንከባክቦ ለታለማለት ከ50 እስከ 70 ዓመት አገልግሎቱን ጠብቆ ማቆየት የከተማችን ሕዝብ ዋና ስራ ይሆናል። ሕዝቡ ደግሞ እንደ አይን ብሌኑ ይህን የሰራውን ለመጠበቅ ቃል ገብቷል። ይህን
ዛሬ ሰርተውታል ነሱ ማን ይረከበው እንደ አይን ብለን እንምንጠብቀው እኛ ህዝቦች ነን ማለት ነው አንድ ላይ መሆን አለባችሁ አንድ ኮሚቴ መፈጠር አለበት ህዝቡ መሳተፍ አለበት የዚህን ስታዲየም ህልውና መጠበቅ የሚችለው ከተማው ህዝብና አስተዳደሩ እጅና ጓንት ሲሆኑ ብቻ ነው በሚልምነት ነው ስለዚህ ምንጠብቀው ምንችለውን ያህል ረድተን ብለን ደግፈናቸውና ነገሩን እንድትዋወቁት አድርገን ባንድ ላይ አድርገው ጥቅም ያስገኙበታል ባንድ ላይ አድርገው ይመሩታል ብለን እናስባለን ለከተማው ስምሰጣ አደራ ጠየቃችሁኝ አልጠየቃችሁኝም ስታዲየም ሰራሁላችሁ የስታዲየም ለወደፊት ለትውልድ እንዲተላለፍ አርጋችሁ እንዳውድ ቀርጋችሁ ተጠቀሙበት የሁላችን መኩሪያ ይሁን ብሎ አስቦ አሰራው ብያም ናለ ሸክ መሐመድ ያን አደራ ቢያከብሩ ደስ ይለኛል ይህ ዓለም አቀፍ ስታዲየም በቁጥር 1 በትርጉምና በተጽኖ ግን ብዙ ነው የሼህ መሐመድ ሁሴን አሊ አለሙዲ ታላቅ ስጦታ ነው ለሀገራቸውና ለህዝባቸው ድጋፍ ከሚያደርጉት ዘርፈ ብዙ ጥረትም አንዱ ማሳያ ነው አላግባብ ሻሂ ቤት ምንገኝ አላግባብ ማህ ስራ ከሰራ ጎረቤቱ ነበር የሚቀጣ አባቶቻችን ጋር ሳይደርስ ጎረቤቱ እንዳባት እንደናት ምንፈራቸው ያሳደጉን የመንደሩ እንትሉ ሰዎች ናቸው ተቀላላ እንዳል እና ስታዲየሙ ለወልዲያ ህዝብ ሲያንሰው ለኔ እርግጥ ነው 16 ዓመት ጁኒየር የወጣሁት ከወልዲያ ግን ቢሆንም የሚረሳና ወለታው የሚከፈል ህዝብ ነው ወለታው ብዙ ነው ህዝብ የተማረ ገንዘብ እየከፈለ የተከፈለና የተማረ ነው እንደዛ አርጎ የረዳኝን ህዝብ ባንድ ወንድም አማካይነት ውቀቴን ማቃተን ትንሽ አካፍዬ እንደዛ አይነት ነገር ማየቴ ከሚገባኝ በላይ ፈጣሪ ሰጠኝ ብዬ ነው ማምነውና ደስታዬም መጠንም የለው ዶክተር አረጋ ስለሱ ብዙ ባወራ ከወንድምነት አልፎ ቤተሰብ ነው ከቤተሰብነት አልፎ ደግሞ ጎረቤት ነበር አንድ መንደር ነው ያደገው እንዲያውም ረመዳን ሲመጣ እንደ እስላሞች ቁጭ ብሎ ተምር እኛ ጋር ይበላ ነበር ተምር በጣም ይወዳል ና ለዶክተር አረጋ ሌላ ምንም አልልህም ለወልዲያ የምታደርገው ጥረትና እድገት ፈጣሪ ይርዳ አንተም ጥሩ ታጋይና ታገልና እችን መንደራችንን ለመታወቅና ዓለም እንዳይላት ማረክ የሁላችን ርብር መሆን አለበት ነው ማለት ዋናው ስታዲየም ለመዋኛ ለቅርጫት ኳስ ለመረብ ኳስ ለሜዳ ቴኒስ ከግማሽ ቢሊዮን ብር በላይ በሼህ መሐመድ በተለገሰ ገንዘብ የተሰራ ሲሆን የእንግዳ ማረፊያው ደግሞ ከህዝብ በተዋጣው 30 ሚሊዮን ብር የተሰራ ነው። ከሼህ መሐመድ ቀጥሎ ትልቅ ክሬዲት የሚሰጠው ለዶክተር አረጋ ነው። በከፍተኛ ደረጃ ተከታትሎ ስራዬ ብሎ እስከመጨረሻው አድርሶታል። እንዲህ የመሰለ በጣም የሚያስመካ ቆንጆ ስታዲየም ተሰርቷል። ሼክ አላሙዲና ዶክተር አረጋን በጣም በኔ ስምና በተጫዋቾች ስም እንዲሁም በከተማው ህዝብ በጣም ከፍተኛ የሆነ ወደር የሌለው ጀግኖች ናቸው ብዬ ነው የማስበው። ለዚህም ስራ ዶክተርና ዶክተር አረጋና ሼክ መሐመድ ሁሴን ያደረጉትም ስራ በጣም ታሪካዊ ነው ማለት ይችላል። የማይረሳል እና ሼክ አላሙዲንና ዶክተር አረጋ ያለ ልጅ ወልዶ በእንደዚህ ያለ በመልካም ስነግባር አስተምሮ ለቁም ነገር ያበቁት እንደሆነ አባቱን እናቱን ቤተሰቡን ወገኑን ጎረቤቱን ሀገሩን መላ ሀገሩን ያስጠራል ያስከብራል ይጠቅማል።
ዶክተር አረጋን እና ዶክተር ሸህ መሐመድን ያ መግለጽ ይቻል ይሆናል፣ ማመስገንም ይቻል ይሆናል፣ ግን መግለጽ አልችልም። በሚመረቅበት ጊዜ እግዚአብሔር አጋጣሚውን ፈቅዶ ስሜቱንና ደስታውን የአካባቢው ሕዝብ እንዲገልጽላቸው ነው እንጂ እኔ በእኔ ሁኔታ እነሱን ለመግለጽ ከአቅሜ በላይ ነው። ሼህ መሐመድ ሁሴንን፣ ወንድሞቹን፣ ቤተሰቡን፣ ዶክተር አረጋን ቤተሰቡን ዘረብሩክ ናቸውና ይባርክልን። ሁልጊዜም ሰክሰስ እንዲሆኑ ሁልጊዜም እንዳያረጁ እርጅናም ባንይዘው ገባ። ጥሩ ሰውና አዋቂን ሰው ሁልጊዜ ትሳሳለታለ ገባ። አንድ ነገር ሰርቶ ለህዝብ ማስረከብ ትልቅ እድል ነው። አገራዊ ፍቅራቸውና አገራዊ ስሜታቸው ከጓደኝነታቸውና ከወንድማማችነታቸው የማይሸረፍ ቃል ያላቸው ናቸው። ጽኑዎች ናቸው። እነሱን ይህንን ስቴዲዮም መርቀው ይህ ህዝብ አይቷቸው የዚህን ህዝብ ደስታ እስከሚያው ድረስ በጣም ሸኩያለሁ። የእነሱን እድሜ የሚያስረዝምልን በሼህ አላሙዲና በዶክተር አረጋ ትልቅ ምስጋና አለን። ይህን ትልቅ ስቴዲየም ስለገነባችሁልን፣ ስለዚህ እኛ ደግሞ ቲሙን ትልቅ ለማድረግ ትልቅ ታሪክ እንሰራለን። ለዚህ ላበቁ ለክቡር ዶክተር ሼህ መሐመድ ሁሴን እና ለዶክተር አረጋ ይርዳው በቃ ልንሰጣቸው የምንችለው ፍቅር ልናደርገው የምንችለው ጸሎት መርቃት ነው ሊሰጥ የሚችለው የወልዲያ ህዝብ እንጂ መቼም የሚያደረጉትን አስተዋጽኦ ሊመልሰው አይችልም። ኦፍኮርስ ከሁሉ በላይ መመስገን መደነቅ ያለባቸው ሲሰጡ የማይጠይቁ ሰጥተው የማይጠግቡ ቸር የሆኑ ሼህ መሐመድን ስለሰጠን ነው ፈጣሪ። ይሄ የተባረከ ህዝብ ለሼህ መሐመድ በስማቸው ይህን ስታዲየም ሰይሞላቸዋል። ለሼህ መሐመድ በስማቸው ቆንጆ የሆነ መንገድ ሰይሞላቸዋል። ለእኔም እንደ አቅሜ ቆንጆ የሆነ መንገድ ሰይሞልኛል። የልጅ ልጆቼ የልጅ ልጆቻቸው ቢመጡ እኛ ካለፍን በኋላ አያቶቻችን ይህን ነገር ምን አድርገው ነው ብለው ታሪክ እንዲከተሉ ይረዳቸዋል፣ እንዲመጡ ይስባቸዋል። ይሄ በመሆኑ ከመጠን በላይ ረክቻለሁ እያምናለሁ። ኢትዮጵያ እንዲህ አይነት ደረጃቸውን የጠበቁ ስታዲየሞች ስትገነባ የስፖርት ዘርፉ እድገት ይፋጠናል፣ ጠንካራ ቡድኖች ይኖሯታል፣ አህጉራዊ ውድድሮችን ማስተናገድ ትችላለች። ሀገር አቀፍና አህጉራዊ ውድድሮችን በማስተናገድ የሀገሪቱ ልማት ተምሳሌት ይሆናል። ስታዲየሙ ለሀገሪቱና ለሕዝቧ የለውጥ የተስፋና የብልጽግና አምባ ሆኖ ያገለግላል። በተለያዩ የዓለማችን ክፍሎች ከተሞችን ለእንግዶች በቀላሉ ለማስተዋወቅ የሚያገለግሉ መጠሪያዎች ወይም ምልክቶች ይገኛሉ። ለምሳሌ በሎስ አንጀለስ የሚገኘው ሆሊውድ የሚባለው ጽሑፍ ተጠቃሽ ነው። ዶክተር አረጋ ይርዳው የሚወዷት ወልዲያን በቀላሉ ለማስተዋወቅ በማሰብ በልጅነት ይወጡባት ይወርዱባት በነበረው በኩቢ ቃሎ ኮረብታ ላይ ወልዲያ የሚል ጽሑፍ እንዲታከል አድርገዋል።